ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር። ኢትዮጵያ ርስተ ድንግል ማርያም። ኢትዮጵያ የዓለም ብርሃን። ኢትዮጵያ የዓለሙ ገዢ። ጥር 7 2016 ዓመተ ምህረት ኢትዮጵያ የዓለም ብርሃናዊ መንግሥት። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር። ኢትዮጵያ ርስተ ድንግል ማርያም። ኢትዮጵያ የዓለም ብርሃን። ኢትዮጵያ የዓለሙ ገዢ። ብርሃናተ ዓለም። ኢትዮጵያ የዓለም ብርሃናዊ የሽግግር ጊዜ የመንግሥት ምክር ቤት። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ለኢትዮጵያ መንግሥት። ይህን ነገር የማያስተውል ጠቢብ የሚያውቃትም አስተዋይ ማን ነው? የእግዚአብሔር መንገድ ቅን ነው፣ ጻድቃንም ይሄዱበታል፣ ተላላፊዎች ግን ይወድቁበታል። ትንቢተ ሆሴዕ ምዕራፍ 14 ከቁጥር 9። ወይስ በከተማ ውስጥ መለከት ሲነፋ ሕዝቡ አይፈራምን? ወይስ ክፉ ነገር በከተማ ላይ የመጣ እንደሆነ ያደረገው እግዚአብሔር አይደለምን? በእውነት ጌታ እግዚአብሔር ምስጢሩን ለባሪያዎቹ ለነቢያት ካልነገረ በቀር ምንም አያደርግም። አንበሳው አገሳ፣ የማይፈራ ማን ነው? ጌታ እግዚአብሔር ተናገረ፣ ትንቢት የማይናገር ማን ነው? ትንቢተ አሞጽ ምዕራፍ 3 ከቁጥር 6 እስከ 8። የእግዚአብሔር ምስጢር ለታመኑ ለተወደዱ በፍጹም ልባቸውና ሐሳባቸው እንዲሁም በፍጹም ነፍሳቸው ለሚወዱት እውነተኞች የእግዚአብሔርም የድንግልን ቤተሰቦች በዋናነት በኢትዮጵያ እንዲሁም በመላው ዓለም ላሉ ቅን የዋህ የተዋህዶ ልጆች እግዚአብሔር ከዚች ዓለም ከሚንቋት ከሚጠሏት ሊያፈርሷት ከሚደክሙባት ኢትዮጵያ ምስጢሩን ሁሌ እንዳፈሰሰ አለ። ነገር ግን ብዙዎች የኢትዮጵያ ዜጎች በተቀደሰችው በተወደደችው ኢትዮጵያ ላይ እየኖሩ በተለያየ የክህደት እምነት በከንቱ የዓለም ዕውቀት በመደገፍ ሊያፈርሷት በብርቱ ሲደክሙ እያየን ነው። መላው የኢትዮጵያ ሕዝብ ያውቅና ይረዳ ዘንድ የእግዚአብሔርን ምክር፣ ተግሳጽ፣ ትእዛዝ ሁሉ ያለማቋረጥ ለ18 ዓመታት ስንገልጽ ኖረናል። እጅግ የሚበዛው ሕዝብ ሊሰማን ቀርቶ ሊያጠፋን ሲደክም እያየን ነው። እግዚአብሔር ለተወደዱ ልጆቹ የኢትዮጵያ የዓለም ብርሃን ቤተሰቦች፣ ቅን የዋህ ሕዝቦች ሁሉ ምስጢሩን፣ ፈቃዱን፣ ትእዛዙን ገልጾላቸው በእርግጥም በእምነት ተቀብለው በጽናት በተዋህዶ ኦርቶዶክስ እምነታቸው በጽናት ቆመዋል። እግዚአብሔር ይመስገን። ዛሬ የመንፈሳዊ ትግሉ ፍሬ አፍርቶ የከንቱ ዓለም ሩጫ ሁሉ በፍርድ ተይዞ ወደሚካተትበት ጫፍ ላይ ደርሷል። ዛሬ የኢትዮጵያ ማን እንደሆነች የማን ገንዘብ እንደሆነች ገና ባይገለጥላችሁም እየተፈጫችሁ
ምኞትና ህልማችሁ እየከሰረ እየደቀቃችሁ ወደ ሞት በሚወስዳችሁ ጎዳና ላይ በጨለማው መንገድ እየገሰገሳችሁ ማንነቷን ታውቃላችሁ። ለጥፋቷ ለመፍረሷ የደከማችሁ ሁሉ እናንተው እየፈረሳችሁ ወደ ክብሯ ማማ ስትገሰግስ እያያችሁ እናንተ ደግሞ በዚያው አቋያ ወደማትመለሱበት ወደ ጨለማው ወደ ሲኦል ትገባላችሁ። እውነቱ ይህ ብቻ ነው። ማንም ሞንክ ማንም በኢትዮጵያም ኑር ከኢትዮጵያም ውጪ ኑር እምትመዘንበት ስትቀል ለእሳት የምትጣልበት መመዘኛው ምን እንደሆነ ደጋግመን ነግረናል። ዛሬም ደግመን እንንገር። አንደኛ፣ ኢትዮጵያዊነት። ኢትዮጵያ በእግዚአብሔር የከበረች የተወደደች የተመረጠች እንደ አገርም በረጅም ዘመን የተዋህዶ ኦርቶዶክስ የእምነት ጽናቷ በከፈለችው ብርቱ ዋጋ ስለ እውነተኛው የእግዚአብሔር ቃል በሰማንያ አህዱ መጽሐፍ ቅዱስ የሰፈረውን በዘመናት የጠላት ውጊያ ያልደበዘዘውን ቃል አክብራ አጽንታ በአባቶቻችን ብርቱ ተጋድሎ የጨበጡትን መንፈሳዊ ጸጋ በተጋድሎ ታሪካቸው በገድላት መጽሐፍ ደጉሳ ለእውነተኛ የተዋህዶ ልጆች መንፈሳዊ ጥንካሬ እንዲሆን ያደረገች ተዋህዶ ኦርቶዶክስ እምነትን ያቀፈች ያጸናች ኢትዮጵያ። ተዋህዶ ኦርቶዶክስ እምነትን በታላቅ ተጋድሎ ሺዎች ዘመናትን አቅፋ የጨለማው ኃይላትን በብርቱ ትግል አሸንፋ በእግዚአብሔር ጥበቃ በረከትና ቸርነት እዚህ ሰዓት የደረሰች ኢትዮጵያ። በዚህ የእምነት ምግባር እግዚአብሔር የወደዳት ኢትዮጵያ የምስጢርም ቋት ሆነች። ለወደዷት የእግዚአብሔርን እውነት የሚጨብጡባት የእግዚአብሔር የበረከት ምድር ሆና ጸናች። እንግዲህ የሥላሴን ምስጢር በእውነተኛይቱ እምነት በተዋህዶ ኦርቶዶክስ ሳትመሰረት በእውነቷም ላይ ሳትታነጽ ለምትጋልብ የጠፋ ትውልድ ኢትዮጵያን ስለማታውቃት በውስጧም ሆነህ ስለ ኢትዮጵያ ጥፋት የደከምክ ከአጥፊዎችም ጋር ያበርክ በምንፍቅና በካቶሊክነት በተሐድሶ በቅባትነት በዘረኝነት በሰው ጥላቻ የተተበተብክ ሁሉ ከኢትዮጵያዊነት የተቆረጥክ መሆኑን ዛሬም እወቅ። ሁለተኛ፣ ተዋህዶ ኦርቶዶክስ እምነት። ተዋህዶነትን የናክ ያቃለልህ በልማድ ብቻ የምትመላለስ በውስጧም ሆነህ ለእግዚአብሔር እውነት ከመቆም ይልቅ ለሚያፈርሷት ነጋዴ፣ ፖለቲከኛ፣ ሰላይ፣ የዓለም አቀፍ ኃያል መንግስታት የጥፋት ተላላኪ፣ ቀሳውስት፣ ጳጳሳት፣ ዲያቆናት፣ ስውር አጥፊዎች፣ ደጋፊ፣ አምላኪ የሆንክ ሁሉ ልብ በል። እግዚአብሔር በእኔ ተማመን፣ እኔን አምላክህን በፍጹም ልብህ በፍጹም ሐሳብህ በፍጹም ነፍስህ እኔን አምላክህን ውደድ ያለውን ቃሉን የናክ የዲያብሎስን አሰራር በልማድ ስም ተሸክመህ እየነጎድህ ያለ ሁሉ ከተዋህዶነት ተቆርጠሃል። ተዋህዶነትንም አታውቃትም። ተዋህዶ ኦርቶዶክስ እምነት በእምነት ጽናት የሚኖሩባት እንጂ በመምሰል የሥርዓት አድማቂ የእውነት ጨፍላቂ ሆነህ በመምሰል የምትመላለስባት እምነት አይደለችም። ስለዚህ አስመሳይ የልማድ ተሸካሚ የሆንክ ሁሉ ከተዋህዶነት ተቆርጠሃል። የኢትዮጵያ ተዋህዶ ኦርቶዶክስ እምነት በጉልበታችሁ ታምናችሁና ተደግፋችሁ ከአናት እስከ ሥሯ ወራችሁ በድፍረትና በትዕቢት በዋናነትም በዘረኝነት ተሞልታችሁ እያፈረሳችሁ ያላችሁ መንግሥት የተከላችሁ ሁሉ ጠላት እንጂ ወዳጅ ልትሆኑ አትችሉም። ስለሆነም የተዋህዶ ጠላት እንጂ ልጆቿ አይደላችሁም። በመሆኑም ከምድሪቱም ከእምነቲቱም ከነዘር ማንዘራችሁ ትወገዳላችሁ። ሦስተኛ፣ አረንጓዴ ቢጫ ቀዩን ሰንደቃችንን የቃል ኪዳን ምልክትነት እግዚአብሔር ያጎናጸፈን ምልክታችንን የናክ አንተም እግዚአብሔር ካጸናው እውነት ተቆርጠሃል። ዳግምም በኢትዮጵያዊነት ውስጥ ስፍራ የለህም። እነዚህን የከበሩ ቃሎች እግዚአብሔር ያከበራቸው የወደዳቸው መሆኑን ያላወቅ እወቅ። መመዘኛውም ይህ እንደሆነ እወቅ። ከዚህ የወደክ ከሆንክ ወድቀሃል። በስተመጨረሻም እግዚአብሔር በዚህ ክፉና የጠፋ ትውልድ ምድርን በከደነበት ዓለም ውስጥ አራቱን ታላላቅ ቃሎቹን አጸና፣ አከበረ። በተግባርም ምድር በእነዚህ የከበሩ ቃሎች እንድትጸና፣ እንድትከብር፣ እንድትባረክ፣ እንድትታዘዝ ወሰነ። እነዚህን የከበሩ ቃሎችና እነዚህን ያስፈጽሙና ምድሪቱንም በእግዚአብሔር ምርጫ የተመረጡትን ቀዳማዊ አገልጋዮችንም መረጠ፣ አጸደቀ፣ አከበረ።
ዓለምንም ከልካይ ለነዚሁ የተወደዱ ባሮች አሳልፎ ሰጠ። ቃሎቹን ወቃቸው። ልብ የሌለህ አትረዳቸውም። ልብም ህሊናም ያለህ ግን ትረዳቸዋለህ ብለን እናስባለን። አንደኛ፣ ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። እኒህን የከበሩ ቃሎች ለማመንም ለመቀበልም ያቃተ ሁሉ የትኛውም የኢትዮጵያ ዜጋ ሁን፣ አንተም ዘርህም ከዚች ቅድስት ምድር ተቆርጠሃል። እምነት የለህም፣ የእምነት ዓይንም የለህም። ያለህ ልማድና ሥርዓትን ማቀንቀን ብቻ ነው። እግዚአብሔርን ማወቅ ማለት በፍጹም ልብህ፣ በፍጹም ሐሳብህ፣ በፍጹም ነፍስህ ታምነህበት ስትኖርበት ብቻና ብቻ ነው። ከዚህ ውጪ በአስመሳይነት የምትመላለስ ከሆንክ ደግሞ ስለ ድፍረትህም ንስሐ የማይገባ ደንዳና ልብህም ምክርን ተግሣጽን ስለማትሰማም እንዲሁ ተቆርጠሃል። በጥቅሉ የምትመዘንበትን የተመዘንክበትን ከላይ ገልጸንልሃል። በዚህ ውስጥ ከሌለህ ወደ ኢትዮጵያ ትንሣኤ መሻገር የለም። አታስበው። ይህ ቃል ለሁሉም ኢትዮጵያዊ ነኝ ለሚለው እንዲሁም ኢትዮጵያዊነትን ለሚጠላው ነገር ግን እንደ መዥገር ተጣብቆ ለሚያደቃት ለሚግጣት ከሃዲ ትውልድ ሁሉ መመዘኛው ስለሆነ ከዚህ የወደቅ ሁሉ አትጠራጠር። አንተም ዘርህም ትቆረጣላችሁ፣ የዘራውን ታጭዳለህ። የኢትዮጵያ መንግሥት የምትመዘንበትን መንገር አያስፈልገንም። ቀድመህ ለሚዛንም የማይበቃ ምግባርህ ሲከተልህ ስለኖረ መሰናበትህንም ቀድመን ስለነገርንህ ውጤቱን እንኳን እኛ ራስህም ከሚከናወነው ድርጊት ሁሉ ታውቀዋለህ፣ የራስህንም ተግባር ታውቀዋለህ። ምግባርህ በምድር ያልታየ መገለጫ የታጣለት የጭካኔ ጥግነት የታየበት ስለሆነ አጠፋፋችሁም እንዲሁ በከባድ ፍርድና አፈጻጸም የሚከናወን ነው። በኢትዮጵያ ላይ፣ በኢትዮጵያዊነት ላይ፣ በተዋህዶ ኦርቶዶክስ እምነት ላይ፣ ኢትዮጵያዊነትን በተተገነ ዜጋ ሁሉ ላይ በታሪክ ያልታየ ግፍ ስለፈጸማችሁ እየፈጸማችሁም ስላላችሁ እግዚአብሔርም እንግዳ በሆነና አስደማሚ አስደንጋጭ በሆነ ሞትንም በሚያስለምን አጠፋፍ ትጠፉ ዘንድ የተወሰነባችሁ መሆኑን እንገልጽላችኋለን። ኤርትራና ጅቡቲ ድሮም የኢትዮጵያ አካል ስለነበራችሁ እንደ አገር ልናውቃችሁ አስቸጋሪ ስለሆነ ለጥፋታችሁ የሚመጥነው ሁሉ እንደ ማንኛውም የኢትዮጵያ ዜጋ ተመዝናችሁ በመጪው ፍርድ ትካተታላችሁ። በጥቅሉ በመመዘኛው አንጻር ተመዝናችሁ ከእግዚአብሔር የሆነውን ቅን ፍርድ ትቀበላላችሁ ማለት ነው። ለኢትዮጵያ መንግሥትና ሕዝብ የሚሰጥ የጊዜ ገደብ የለም። ሁሉም ቅጣቶች፣ ብርቱ ጠረጋዎች እግዚአብሔር በሚያውቀው ማንም በማያውቀው ቀንና ጊዜ ይጀምራል። ጊዜም ፋታም ሳይሰጥ የታሰበው ግብ ድረስ ያለማቋረጥ ይከናወናል። ማናቸውም የእግዚአብሔር የቁጣ እርምጃዎች እግዚአብሔር ተለምኖ በብርቱ ተለምኖ እሱም በወደዳቸው ባከበራቸው የኢትዮጵያ የዓለም ብርሃናዊ መንግሥትን እንዲመሩ ባጸናቸው ባሮቹ አማካኝነት ምሕረቱ ተለምኖ ሲፈቅድ ብቻ ነው ቁጣው የሚረግበው ብሎም ሊቆም የሚችለው። ከዚህ ውጪ ማናቸውም መንገዶች፣ ዘዴዎች፣ ድርጊቶች የእግዚአብሔርን ቁጣ ሊያስቆሙ አይችሉም። እንዲያውም እጅግ የሚያብሱትና የእግዚአብሔርን ቁጣ የሚያጋግሉት ይሆናል። የኢትዮጵያ ዓለም ብርሃናዊ መንግሥት ደብዳቤዎች በጥር 7 2016 ዓ ም ቁጥር ጨብጠው ለየአገሮቹ ሁሉ ተለቀዋል። ይሁንና ለጥፋት የጻፈው ምንም ቢመክሩት አይመለስምና ገና በትኩሱ የምጣዱ ሲንጣጣ ጌቶቼ ለምን ተነኩ በሚል ይመስላል የተለያዩ የእስር የማሳደድ የሥነ አእምሮ ጥቃት እርምጃ ሲወስድ ተመልክተናል። ይህ ድርጊት፣ ይህ ቀይ መስመር ማለፍ ምን እንደሚያስከትል በተደጋጋሚ ተናግረናል። ነገር ግን ትዕቢት መጥፎ ፍጻሜን ታመጣለችና ከዚህ በታች በሚገለጸው መልኩ በኢትዮጵያ መንግሥትና የጥፋት ፈጻሚና አስፈጻሚ በሆኑ የመንግሥት አካሎች፣ የጦር ኃይሎች፣ ደህንነቶች፣ ፖሊሶች፣ የተለያየ የምርምር አካሎች፣ የፍትሕ ተቋሞች፣ የኢትዮጵያ ተዋሕዶ ኦርቶዶክስ ቤተ ክርስቲያን እረኛ ተብዬዎች፣ መናፍቃን፣ ካቶሊኮች ብርቱ ጠራጊ እርምጃ ይወሰድባቸዋል። በተለይ በኢትዮጵያም በመላው ዓለምም ምድርን ያጠፋችሁ የወንጌል ደላሎች፣ የእምነት ነጋዴዎች፣ መናፍቃን አንድም ቅሬት ሳይተውላችሁ ዘር ማንዝራችሁ የምትገለገሉበት ቁስ ሳይቀር በእሳት ተጠርጎ እንዲጠፋ
በርባሪ ሰዓት ታዝዞላችኋል። እስልምናም እንዲሁ ከኢትዮጵያም ከመላው ዓለምም እንዲሁ በብርቱ የቁጣ ሰዓት ተበልቶ እንዲጠፋ ታዞበታል። የኢትዮጵያ መንግስት ከዚህ በፊት አንድ ደብዳቤ እንዲደርሰው ተደርጓል። ለሱ ብቻ ሳይሆን ለኢትዮጵያ ተዋህዶ ኦርቶዶክስ ቤተክርስቲያንም እንዲሁም ለዓለም እንደየአንጻራቸው ፍርዳቸው ተገልጾላቸዋል። አልሰሙም። የኢትዮጵያ መንግስት ስንት ጓደኞቹ እንደተሰናበቱ ያውቃል። የሱ ሲዘገይ የቀረ መስሎት ይሆናል። ግን አይደለም፣ የታዘዘለትን ተግባር እስኪፈጽም እንጂ። ለሁሉም እኛ ለረጅም ዘመን የታዘዝንበትን አድርሰናል። ሁልህም ልብ በል፣ ስለኛ ብሎ አይደለም እግዚአብሔር የተናገረውን የሚያደርገው፣ ስለ ስሙና ስለ ቃሉ ሲል እንጂ። ስለዚህ የእኛን ጩኸት ለምድሃዋልና የሚቀር መስሎሃል። አሁን በደጅህ ስለሆነ ታየዋለህ። በተለይ የኢትዮጵያ መንግስት ተብዬ ከዋናው መሪ ጀምሮ ሁሉንም ካቢኔዎቹን ጨምሮ በስውር የመሪው የጥፋት አራማጆች በሙሉ ፍጹም ሞትን በሚነፍክ ሞትንም እንደ መልካም ስጦታ የሚያስለምን ብርቱና ፍጹም አጥፊ እንቅልፍ ከልካይ ራስን ለማጥፋት በብርቱ የሚያስመኝ መቅሰፍት ታዞላችኋል። በእናንተ ደም አፍሳሽ የኢትዮጵያዊነት ጠላቶች ላይ በምንም መንገድ የማታመልጡት ብርቱ በሽታ በመላው ሰውነታችሁ ላይ እንዲሰለጥን ሞትንም የሚያስለምን መልከ ብዙ መቅሰፍቶች በጥምረት ያለ እረፍት እንዲፈጯችሁ ታዘዋል። በአገራችን በየትኛውም ስፍራ የበቀለ ዘረኛ ጸረ ኢትዮጵያዊ ከመላው ዓለም ተጠርጎ እንዲጠፋ ተወስኗል። በኢትዮጵያ ምድር ከአስር ሚሊዮን ያልበለጠ የእግዚአብሔር ሕዝብ ብቻ እንደሚቀር ሁልህም ልብ ልትል ይገባል። ጠፊው የኢትዮጵያ መንግሥት በከንቱ ስትዳክር እንዳበደ ውሻ ሁሉንም ስትፈጅና ስታስፈጅ በዚሁ የምትዘልቅ መስሎህ ብዙ ደክመሃል። ከንቱ ምኞት ነው። እንዳንተም መለስ ዜናዊ ያላደረገው ያልወሰደው የጥፋት እርምጃ የለም። ግን ከሲኦል እራትነት አላዳነውም። ሁለት ዓመት ሙሉ በስውር የተሰቃየበትን መቅሰፍት ታውቀው ይሆናል። ዛሬም መማር ለተሳነህ ለአንተ በብዙ መቶ ተባዝቶ ተፈጻሚ እንዲሆንብህ ታዟል። በመላው ዓለም ያሉ የስውር ማኅበር አለቆችም ከየተወሸቁበት በሙሉ በበርባሪ እሳት ተጠርገው እንዲያልቁ ተወስኗል። በአፍሪካ ከኢትዮጵያ ውጪ ያሉ የአፍሪካ ሀገራት በታላቁ ጠራጊ መቅሰፍት ሳቢያ አልቀው ከሶስት ሚሊዮን ያልበለጠ ሕዝብ ብቻ ይቀርላቸዋል። የተቀረው በሙሉ ይጠረጋል። ልብ ብለህ አድምጥ፣ የመጨረሻውን እየነገርን ነው። ብዙ ሀገሮች ያለ ምልክት መላው ሕዝባቸውን በታላቁ ጠራጊ መቅሰፍት ያጣሉ፣ ከነስማቸውም ይደመሰሳሉ። እንዲህ የሚባሉ አገሮች ነበሩ ወይ እስከሚባል ድረስ ከታሪክነት መዝገብም ይጠፋሉ። በመላው ዓለም 100 ሚሊዮን እንኳን የማይሞላ ሕዝብ ይቀራል ተብሎ ይታሰባል። ከዚያም እጅግ ሊያንስም ይችላል፣ ሚዛን አድሎ የለውምና። ቀሪዎቹ በሙሉ ለኢትዮጵያ የዓለም ብርሃናዊ መንግሥት እጃቸውን ከሰጡ ብቻ የሚተርፉ ይሆናል። በተለይ የኢትዮጵያ መንግሥት ተብዬ የእግዚአብሔር እረኞች ባሉበት በተከበረችው በተወደደችው ኢትዮጵያ ላይ የፈጸማችሁትን የከፋ ወንጀል በምንም መንገድ እንዳትድኑ አድርጓችኋል። በምድር ታሪክ ተደርጎም ተሰምቶም የማያውቅ መቅሰፍት ከኢትዮጵያ መሪ ተብዬ ጀምሮ ሁሉንም የእግዚአብሔርንም የእግዚአብሔር ሕዝብም ጠላቶች ሆነው የተሰለፉትን ሁሉ አካቶ በብርቱ መቅሰፍት ይበላቸዋል። ትንቢተ ኢሳይያስ ምዕራፍ 10 ቁጥር 23 እንዲህ ይለናል፣ የሰራዊት ጌታ እግዚአብሔርም ያለቀ የተቆረጠ ነገርን በምድር ሁሉ መካከል ይፈጽማል። ልብ በል፣ አስተውል። ዛሬ የመጨረሻው ጠርዝ ላይ ቆመህ በራስህም በዘር ማንዝርህም ሁሉ ላይ የሚባላ እሳትን ያዋለድክ ትውልድ፣ በተለይም እግዚአብሔር በወደዳት ኢትዮጵያ ላይ ለዲያብሎስ ተወክለህ። ትንቢተ ኢሳይያስ ምዕራፍ 10 ቁጥር 23 እንዲህ ይለናል፣ የሰራዊት ጌታ እግዚአብሔርም ያለቀ የተቆረጠ ነገርን በምድር ሁሉ መካከል ይፈጽማል። ልብ በል፣ አስተውል። ዛሬ የመጨረሻው ጠርዝ ላይ ቆመህ በራስህም በዘር ማንዝርህም ሁሉ ላይ የሚባላ እሳትን ያዋለድክ ትውልድ፣ በተለይም እግዚአብሔር በወደዳት ኢትዮጵያ ላይ ለዲያብሎስ ተወክለህ በብርቱ ጥፋት ላይ ለተሰማራ ሁሉ መርዶ ይድረስህ። ተደምድመሃል። ጌቶችህም ምዕራቡም ምስራቁም ደቡቡም ሰሜኑም ውስጥ ተተክለው ያሉ የዲያብሎስ ወኪል አገሮች በሙሉ እንዴት እንደሚጠፉ ታያለህ። አብረህም በእነሱም አጠፋፍ ትሸኛለህ። እንግዲህ ይህ ሁሉ አንተ ትሰማለህ ተብሎ የሚነገር አይደለም። ነገር ግን ይህን ሁሉ ሲፈጸም
ለሚያዩት ጥቂት ድለኞች የእግዚአብሔርን እውነት ቀድመው በእምነት እንዲጨብጡ ታስቦ ነው። እምነት የማናየውን ነገር የምናይበት እውነት ነው። በእምነትም ምንም የማይፈጸም እንደሌለ የምንማርበት ስለሚሆን ነው። እኛ ዛሬ አስቀድመን ለ18 ዓመታት የነገርንህን ስለማትሰማ እነሆ ትጠፋለህ። በዛሬው ትውልድ ስሌት ዕውቀት እምነትን የሚያስጨብጥ የሚያስገዛ ይመስለዋል። በዚህም ተቃኝቶ መላው ዓለም ዕውቀት ከጨበጠ በኋላ በጨበጠው የዕውቀት መነጽሩን እምነትን ፈልጎ ተመራምሮ የጨበጠ ይመስለዋል። ይህ መንገድ የዛሬው ትውልድ እየሄደበት ያለው መንገድ ነው፣ የጠፋበትም መንገድ ነው። እውነቱ ግን ቸሩ መድኃኔዓለም እንዳስተማረን እንደነገረን በእምነት ሁሉም ይቻላል ይላል። እንዲሁም አስቀድማችሁ ጽድቁን ፈልጉ ሌላውም ሁሉ ይጨመርላችኋል ይላል። ታዲያ እውነቱ ቀድሞ እውነት መጨበጥ አለበት፣ ዕውቀትም በእምነት ስር መገዛት አለበት። ይህን ደግሞ የዛሬው ትውልድ አይቀበለውም፣ አይረዳውም። ስለዚህ ቢመከር ቢገሰጽ ቢቀጣ አልሰማም ያለ ጠማማ ትውልድ መላውን ዓለም ስለከደነ ይሄው ዓለም ያላየችው ያልሰማችው መከራ ሞት ጠረጋና እሳት ተወልዶለታል። ለኢትዮጵያ መንግስት፣ በኢትዮጵያም ውስጥ ላላችሁ ማናቸውም የመንግስት ጠላትነትን ለመመከት የተሰለፋችሁ ሁሉ፣ ኢትዮጵያን ለማፍረስ እየደከማችሁ ያላችሁ ሁሉ፣ በጥቅሉ የኢትዮጵያ ጠላት የሆናችሁ ሁሉ፣ በመሰላችሁ መንገድ መፍትሄ ለማምጣት የምትሮጡ ሁሉ፣ በግድም በውድም ለኢትዮጵያ የዓለም ብርሃናዊ መንግስት ትንበረከካላችሁ፣ ለመትረፍ ትለምናላችሁ። ይህ ከላይ ያያችሁትን ሁሉ የእግዚአብሔር ትእዛዝ ለማስፈጸም በተለይ የከበረው መልአክ ሊቀ መላእክት ቅዱስ ገብርኤል ከነሰራዊቱ ከዚህ ደብዳቤና ከሌሎችም ስድስት አይነት ደብዳቤዎች ጋር ላፈጻጸሙ ተነቃንቋል። በተጨማሪም ሁሉም ሊቃነ መላእክት ከነሰራዊታቸው የተሰጣቸውን አምላካዊ ትእዛዝ ለመፈጸም ተነቃንቀዋል። የሰው ዘር በሙሉ ከዚህ በኋላ ታየዋለህ፣ ውጤቱንም በግብር በዐይንህ ታየዋለህ። ይህን ደብዳቤ ያየኸውም ያላየኸውም በስሜም የሰማኸውም ፍጹምም ያላዳመጥከውም በእነዚህ ምግባር ሳቢያ ከፍርድ የሚያስጥልህ አይደለም። ይልቅስ ፍርዱ በአንተው ላይ የሚበረታ ሆኖ ይደመድምሃል። በስተመጨረሻ ልታውቁት የሚገባው እንደ ቀደመው ድርጊታችሁ አሁንም በትዕቢታችሁ በንቀታችሁ የምትገፉ ከሆነ መልካም ነው፣ ለውጤቱ ተዘጋጁበት። ደብዳቤውን ጊዜ ወስዳችሁ ስለተመለከታችሁት እናመሰግናለን። በስተመጨረሻም እዚህ ሰዓት ላደረሰን ቸሩ አምላካችን የአብርሃሙ ሥላሴ እንዲሁም ድንግል እናታችን ቅድስተ ቅዱሳን በሰማይም ንግሥት በምድርም ንግሥት ለሆነችው እመቤታችን ማርያም ምስጋና እንደማያቋርጥ ጅረት ይፍሰስላቸው፣ አሜን። ከአክብሮት ሰላምታ ጋር የሥላሴም የድንግልም አገልጋይና ባሪያ ከሥላሴ የክብራቸው መመስገኛና መከበሪያ ቅድስት ምድር ኢትዮጵያ የማይታይ ፊርማ የማይታይ ማኅተም ብርሃናት ዓለም ኢትዮጵያ የዓለም ብርሃናዊ መንግሥት የመንግሥት ምክር ቤት ዋና ሰብሳቢ ወይም ሊቀመንበር ሰረቀ ብርሃን ገብረ መድን ገብረ ማርያም። لا أملاكك.
لا أملكك.